አስገድዶ ደፈረ። አስገድዶ የደፈረው አባት አቶ ታምሩ ይባላል። የስምንት ዓመት ሴት ልጁን አስገድዶ ደፍሯል። ወንጀሉን የፈጸመው ምሽት ላይ አብረው በተኙበት ወቅት ነው። በጣም ነው የሚያሳዝነው፣ በጣም ነው ልብ የሚነካው። ጉዳዩ የተፈጸመው እዚህ አዲስ አበባ ነው። አረ ጸሎት ያስፈልገናል። በጣም እየተጨቃከነ ነው። አባት ልጁ ላይ ከቀጠ ማን አለን? እንግዲህ ምናልባት አዲስ አበባ ላይ መሆኑን ጉዳዩን ለየት ያደረገው አሁን እኔ እንጃ አላቅም። እንግዲህ ልጅ እና አባት ያላቸው ግንኙነት በሌላ መልኩ ሊሆን አይችልም። መቼም ከተፈጥሮ ውጭ ነው። ይሄ የስምንት ዓመት ህጻን ልጅ ናት ማለት የሰውን ልጅ ለማድረግ ይከብዳል። የስምንት ዓመት ልጅ የራስን ልጅ ያለም የሰውን ልጅ በጣም ነው የሚያሳዝነው። መስራት አልፈለግኩም ነበር እውነት ለመናገር። የወንዶች ምክንያት ይገርመኛል። ማለት አጉል ልብስ ለብሳ አነሳስታኝ ወይ አነሳስታው ምናምን ይባላል። የስምንት ዓመት ልጅ ህጻን ናት፣ ለዛውም ስጋው ናት። አብረን እንተኛ አላት። ተኙ፣ ተቃቅፈው እንደ አባትና ልጅ። አባትና ልጅ ተቃቅፈው ተኛው። ግን ከዛ በኋላ አስገድዶ ደፍሯታል። ይህንን ወሬ መስራት አልፈለግንም ነበር። ምናልባት የተወሰኑ ሰዎች ሊማሩበት ይችላሉ በሚል ነው። የገዛ ህፃን ልጁን የደፈረው ይህ ግለሰብ አባት ለማለት ይከብዳል። ተሳስተው ነው። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ሰባተኛ ምድብ ወንጀል ችሎት በሰባት ዓመት ጽኑ እስራት ቀጥቶታል። ግን ሰባት ዓመት በጣም ትንሽና ትንሽ ነው። አሁን እዚህ እንደዚህ እነዚህ አይነት ነገሮች ላይ ማለት ነው ምናልባት ህጉ የተመለከተው የራሱ ነገር ሊኖረው ይችላል። ግን እኛ እንደ ሰው እንደ ሰብአዊ ነገር ስንመለከተው ይሄ በጣም ማለት ፌር ያልሆኑ ነገሮች ናቸው። ማስተማሪያ እንዲሆን ነው። ይሄ እኮ በጣም ከወንጀልም በላይ ነው። እንዴት አባት ልጁ ሊደፍር ይችላል? ተሳስቼ ከሆነ ብዬ ለድጋሚ ለማጣራት ሞከርኩ። 107 ነው የሚለው ይሄ ነገር በጣም ይከብዳል። ሰባት ዓመት ማለት ሰባት በጣም ትንሽ ነው። እጅግ በጣም ትንሽ ነው። ፓስታና ሳሙና ሰርቀ ስገባ ስምንት ዓመት ልትታሰር ትችላል። ልዩነቱ አንዳንዴ እንግዲህ እናንተ ሰፈር ሰንደል ሰልቆ ሰባት ዓመት የታሰረ የለም። ሰባት ዓመት አጭ ሰው ነው የተባለ እሱ። በጣም ነው የሚያሳዝነው። ለማንኛውም ግን ሰባት ዓመት ጽኑ እስራት ተቀጥቷል። በጣም ትንሽ ነው። ወዴት እየሄደ እንደሆነ ትንሽ ይከብዳል። እዚህ ላይ አሁን የቅድም ያነሳ ነው ሀሳብ ከዚህ ጋር ተያያዥ ነው። የሴቶች ጉዳይ ምን እየሰራ እንደሆነ አይታወቅም። እነዚህ አይነት ነገሮች ጫና ማድረግ አለበት። ሴቶች ጉዳይ የሚባል አለ አይደል? ሴቶችና ሕጻናት ጉዳይ እንደዚህ አይነት ነገር ላይ ጫና ካላደረገ ህጉ በደንብ በትክክል ለምሳሌ ሰባት ዓመት ማለት ኖርማል ዝም ብሎ አንድ ሰው የሚፈረድበት ነው። የሆነ ነገር አጥፍቶ ሁለት ተደጋጋሚ ከሰረቀ በሶስተኛው ሰባት ዓመት ሊፈረድበት ይችላል። ስለዚህ እነዚህ ነገሮች ላይ ጠንክረው ለሌላውም መማሪያ ይሆናል። በእርግጥ ይሄ ከአይምሮ በላይ የሚሆን ነው። ማንም ሊያደርገው የሚችለው ነገር አይደለም። አንዳንዴ ሳስበው ወይ ሰውየው ልክ ላይሆን ይችላል፣ ጤነኛ ላይሆን ይችላል። አሁን እኮ በቃ ሴት ልጅ አባቷን አቅፋ ላተኛ ነው ማለት ነው። በጣም እኮ የሚከብድ ጊዜ ነው። በጣም ነው የሚያሳዝን ነው። ለማንኛውም ግን አስገድዶ የደፈረው አባት አቶ ታምሩ ይባላል። የስምንት ዓመት ሴት ልጅ ናት፣ ህፃን ልጅ ናት። በጣም አስገድዶ ደፍሯታል። ሰባት ዓመት ታስሯል። በቂ አይደለም እያልን ነው። ወዝወዝ አዲስ ላይ ነው የምትገኙት። እንግዲህ ነገር ናችሁ ማውራት ባንፈልግም ማለት ይከብዳል። እንግዲህ አማት በንለያል አሁን በጣም ቸር ዘመን እንዲሆን የምንመኝበት ሰዓት ነው። የምንሰማቸው ነገሮች ሁሉ መልካም አይደሉም፣ በጣም ማለት ነው። እና ዓለም በጣም በፍጥነት እየሄደች ነው። በፍጥነት ማለት ወደ መጥፊያ እየጠጋች እንደሆነ በጣም እየነገሩ ነው ያሉት። ዘመናዊነት ከሆነ ይህን የሚያመጣው ዘመናዊነታችን እስከምን ድረስ ነው? ዘመናዊ ማርዬ ነው እንጂ የምን ዘመናዊነት ነው? ዘመናዊነት ከዘመናዊነት ጋር ምንም የሚገናኘው ነገር የለም። ለማንኛውም አባት ልጁን አስገድዶ ደፍሯል። በጣም ነው የሚያሳዝነው። ቋጨ ነው። በቀጥታ ወደ ንቅለ ተከላ ነው የምናልፈው። ቴሌ ከኛ ያተረፈ አይመስልም። ይጠረጠራል። ምክንያቱም ብዙ ወደ ንቅለ ተከላችን እንሂድ። እሺ። ሴተኛ አዳሪዎች እንዲሁም የማጅራት መቼዎች በአዲስ አበባ መስፋፋት የሚል ርዕስ አለው። እንንቀላ የንቅለ ተከላ መነሻ ሀሳባችን እንግዲህ በአዲስ አበባ የሴተኛ አዳሪዎችና የማጅራት መቼዎች መስፋፋት መቆጣጠር ከሚቻለው በላይ እየሆነ መጥቷል። ከአቅም በላይ ሆናል። እነዚህ ችግሮች እንዴት ሊከሰቱ ቻሉ? የዚህ ችግርስ ተጠቂው ማን ነው የሚለውን እስቲ በደንብ ሰፋ አድርገን እንመልከተው። የአዲስ አበባ ካሏት ፖሎች ባልተናነሰ ሁኔታ የሴተኛ አዳሪዎች ቁጥር እየበረከተ መጥቷል። ፖል ማለት ፖል ያንሳል አዲስ አበባ ላይ ያለው ማታ ላይ ቢቆጠር ማታ ላይ በጣም በጣም በተለይ አሁን ለምሳሌ 22 መስመር ስትሄድ ያልተለመዱ ቦታና አካባቢዎች ላይ በተለይ አሁን እየታየ ነው። ማታ ማታ ላይ ይቆማሉ።
እንደገና ደግሞ ከዚህ ጎን ለጎን ሁለት ተረስላነሳ እንደዚሁ ማጅራት መቾች አሁን ቀደም ብለው እየመጡ ነው። በቀን መምታት ጀምሯል። አዎ 9 ተኩል 10 ሰዓት ቀጣራራ ፀሐይ ነው ምንስ ማጅራቱ ከመቃጠል ነው ለበለበ ነው። እና እነዚህ አሁን ማጅራት መቾቹና የሴተኛ ዳሮቹን ልናነሳበት የፈለግነው ሐሳብ ሁለቱም ቢያንስ ከስራ እጦት ምክንያት የሚመጡ ነገሮች ናቸው። ማንንም ሰው ወዶ ሌባ መሆን አይፈልግም። ከስራ አጥነት የሚመጣ ነገር ነው። ማንንም ሰው ደግሞ ፈልጎ ሴተኛ ዳሪ መሆን አይፈልግም። እንዲሁ አንድ ከየከርቸሌው ከደረሰን መልእክት ማከል አንድ በጣም ታሪክ አሳዛኝ ታሪክ አለ። እሱን ለቀጣይ ሳምንት ልናቀርበው እንችላለን። ነገር ግን አሁን ከነዛ አንጻር ስንመለከተው እነዚህ ሴተኛ ዳሪዎች ቤተሰብ የሚመሩ አሉ። እንደዛ ሆኖ አዎ ቤተሰብ የሚያስተዳድሩ አሉ። በተለይ ክፍለ ሀገር ያላቸው ማለት ነው። አዎ እስቲ እንደው እነዚህ ችግሮች እንዴት ሊከሰቱ ይችላሉ የሚለውን እንመልከት። ለምሳሌ አሁን አገሪቷ ላይ ከመጠን በላይ ህዝብ ሲኖር አሁን ለምሳሌ አዲስ አበባ ላይ ስትመለከተ አንዳንድ ቦታ ላይ መራመድ እስኪያቀት ድረስ እንዲህ ፊትን እየገለጥክ ነው የምታልፈው። እና እነዛ ችግሮች ከምን መጡ ስትል አንደኛ የህዝብ ቁጥሩ የሰው ጫካ ከቀጥባለይ አው ጥቅጥቃለ እንጂ ጫካ እኮ እንደም የሆነ ክፍተት ክፍተት አለ ጥቅጥቅ ብሏል። አሁን ድንጋይ ብትወረውር መሬት አይነካም። ጠጠር ዱባይልማ ጠጠር መጣ የለም የለም። እና የዚህ የሰው መብዛት አንደኛ ለስራውም አሁን ምን ልታሰራ ይችላል ከመንግስት አቅምም በላይ ይሆናልና እንዲሁም ደግሞ የሚመጡት ፍልሰቶች ለምሳሌ አሁን ከወላይታ ክልል እጅግ በጣም በብዛት ይመጣሉ። ከደቡብ ክልል ባጠቃላይ ይመጣሉ። አብዛኛውን ስናይ ከምባታ፣ ሀዲያ፣ ወላይታ፣ አዲስ አበባ መነሻቸውን ያደረጉ ነው ወደ ደቡብ አፍሪካ ለመሄድ ነው እነሱ የሚመጡት። ግን በእነዚህ ሰዓት ውስጥ የሚመጡበት ሰዓት ላይ ስራ ላይ ኖር ይችላል። ሴቶቹ ወደ የሚያርፉበትም ቦታ ላይ ኖር ይችላል። በጣም በአስቸጋሪ ሁኔታ ውስጥ ነው የሚኖሩት። አዎ ሴቶቹ ወደ ሌላ ስራ ይገባሉ። ወንዶቹም ወደ ሌላ ስራ ይገባሉ። ብዙዎቹ እናያቸዋለን። አሁን የተለመደውን ለመጥቀስ ሞከረን እንጂ ከተለያዩ ቦታዎች የሚመጡ ሰዎች አዎ ነው እንደዚህ ኖርማል። አሁን እንደውም በጣም እየሰሩ ያሉት ስናይ እነዚህ ናቸው። ቀንቀል ላይ በጣም የሚሰሩት ሞተሩን ይዘውታል፣ ሊስትሮን ይዘውታል፣ ረዳትነቱን ይዘውታል፣ እየሰሩ ነው። ግን ከዚህ የተረፈው ደግሞ ሌላ አቅጣጫ ይሄዳል። ምክንያቱም አሁን ለምሳሌ አንተ የአዲስ አበባ ልጅ ኮንክ ቤት ሊኖር ይችላል፣ ቤት ውስጥ ሊኖር ይችላል፣ በአሰራም ሊኖር ይችላል፣ አከራይተም ሊኖር ይችላል። እነዚህን ፈልሰው የሚመጡት ግዴታ የሆነ ነገር መስራት አለባቸው። አንገታቸውን ደፍተው የሚሰሩት እንዳሉ ሆነው የተወሰኑ ሰዎች ደግሞ ከመሐከላቸው አሉ። በተለይ ከተማ ውስጥ አሁን እየተለመዱ የመጡ ሰዎች አሉ። ይሄ ጎን ለጎን የወንዶቹን ስንመለከት ወደ ሴቶቹና ወደ ህፃናቶቹ ስንመጣ ይበልጥ ተጠቂ የሆኑ የመጡት ደግሞ እነሱ ናቸው። ለምሳሌ ሴቶቹን ስንመለከት የሴተኛ ዳሪ ሆኑና ከደረሱኝ ታሪኮች መካከል ለምሳሌ በኮንዶም ማድረግ የማይፈልግ ሰው ሊያጋጥማት ይችላል። ያንን ግዴታ መወጣት ይኖርባታል። በብዛት የሰከሩ ሰዎች ጋር ነው ግንኙነት የሚያደርጉት። ተከፍሏቸው ነው እንደፈለገ እንደ ቃን የሚጠቀምባቸው። ይሄ ነገር በጣም እየሰፋና እየጎላ መጥቷል። የሴተኛ ዳሪና የማጅራት መቹ መስፋፋት አንደኛው ትልቁ ምክንያት የስራ አጡ ቁጥር መጨመርና የፍልሰቱ ምክንያት ነው። እንዲሁም ደግሞ የዚህ ችግር ተጠቂ ማን ነው ስንል ወጣቱ ኢትዮጵያ እንግዲህ 65% ወጣት ነው እየተባለ ነው። ወጣቱና እንዲሁም ደግሞ በብዛት ሴቶች ናቸው። ወንድ ስራ መስራት የማይችሉት ጠቅላላ ሴቶች አማራጭ አድርገው የሚይዙት የሴተኛ ዳሪነት ነውና ይህንን ጉዳይ እንግዲህ አዲስ አበባ ከፖሎቿ ሴተኛ ዳሪዎቿ እየበለጡ ስለሆነ መንግስት በዚህ ዙሪያ በጣም ትኩረት ሰጥቶ ሊሰራ ይችላል። እንግዲህ አስበው ስደት ላይ የወጣውን ደግሞ ከሀገር ወጥቶ ሄደውን ደግሞ አስበው በጣም ብዙ ናቸው። ስለዚህ ዛሬ ንቅለ ተከላችን መንግስት በዚህ ዙሪያ ሊያስብበት ይችላል። እነዚህ ችግሮች እንዴት ሊከሰቱ ቻሉና የዚህ ችግር ተጠቂ ማን ነው የሚለውን በስፋት ገልጸናል። ሴተኛ ዳሪዎችና የማጅራት መቼዎች በአዲስ አበባ የሚል የንቅለ ተከላ እየተበራከቱ ነው ያሉት። ተገቢ ወዳልሆነ መስመር እየሄዱ ስለሆነ ትንሽ ቁጥጥር ሊደረግባቸው ይገባል የሚል እምነት አለ። ሰውን በሰላም ወጥቶ መግባት አለበት አይደል? እነዚህ ነገሮች ሲበዙ ችግር ሊፈጠር ይችላል። መንግስት ያስብበት እንላለን። የተለያዩ ቦታና አካባቢዎች ላይ ሆናችሁ ስለምታደምጡን እናቴ ትሙት ደስ ይለናል። ሙዚቃን ስማና አንዳንድ መረጃዎችን ምንነግራቸው ደስ ይለኛል። ከዛ በፊት እሺ፣ ጠዋት የሰማሁትን አንድ መረጃ እናውራ። እሺ፣ ዜና ላይ ነው የሰማሁት። እሺ፣ ተገቢ ያልሆነ ክፍያ በማስከፈል 13 የግል ትምህርት ቤቶች ማስጠንቀቂያ ተሰጣቸው። አዎ፣ በምሳት እኮ ልጅን ከማስተማር እኔ አሁንም ከዚህ በኋላ ማረገውን ነግሬያለሁ። ቁጭ አድርጌ አስተምረዋለሁ ይሻላል እንዴ? ምንም መነቅነቅ ነው የሚተርፈው። እንደዚህ የሚሉት ነገር አለ፣ እሱ ነው የሚተርፈው። ይናት ይሻላል። የትኞቹ የግል ትምህርት ቤቶች እንደሆኑ በዝርዝር ባይጠቀስም ከቅድመ መደበኛ እስከ መሰናዶ ደረጃ ያሉ የግል ትምህርት ቤቶች ናቸው ተብሏል። በዋናነት ማስጠንቀቂያ የተሰጣቸው ለመማሪያ ቁሳቁስ በሚል ተጨማሪ ክፍያ ከወላጆች በመውሰዳቸው ነው።
አንዳንድ ትምርት ቤት ብሩን በሰጠው ልጅ ራሱ አፍታም ይሆናል ማለት ለንተን ይዘና ይባላል ያለ ምንም ምክንያት እንዴ ነው በጣም ነው አሁን ለምሳሌ አባቴ ልክ አሁን ለሚከፍለው ከፍሎልኝ ቢሆን ኖሮ እንዴ በጣም ነበር ሞድ ብዙ ነገር አሁን እንዴ አንድ ትምርት ቤት እስከ 50 ሺህ እስከ 60 ሺህ እየሰማን ነው በአመት ይሄ ማለት በጣም እንዴ አይገባኝም እንዴ ነው 60 ሺህ ብሰጠኝ ይገባኛል ወዲያ ሁሉ ነገር ወላጆች በሆነ ባልሆነው ወጪ ያወጡ ነው የሚገኙት በጣም ብዙ ቅሬታ አሰሙ ከዛ በኋላ ማስጠንቀቂያ ተሰጣቸው 13 ውድ የግል ትምህርት ቤቶች ልንላቸው እንችላለን ልጆችም ይሄንን አጋጣሚ በመጠቀም ትንሽ የሳንቲም አድ ያደርጉባታል ይጨምሩባታል ስለዚህ አሪፍ የገቢ ምንጭ ሆኖላቸዋል ለተማሪዎች እናም እንትና ይባል ቤተሰብ እንደድሮ አይደለም እስቲ ሪሲቱን አምጣም ነው እኛ ጊዜ እኔ ትዝ ይለኛል 30 ብር ነበር ምን ከፍለውና ፈለክ የማገኘው ኩርኩ አስበዋል ሪሲት ታንጃጃ እንዴ ተመርኩ ታንጃጅ እኮ ቀዳሚ ነው እና እንትና አለ ሪሲት ይዘህ መሄድ ነበር ሪሲት ካላመጣ አርድ ነው ልዩነቱን እያሰብኩ እንግዲህ 32 ብር በወር በአመት መታው ግፋቢል ከ400 ከ500 አይበልጥም እና አሁን እንግዲህ አስበው በሺዎች ደረጃ ነው 60 ሺህ 70 ሺህ እየሰማን ነውና ከዛው እጭ ደግሞ ጎን ለጎን በአመት የሚከፈለው ክፍያ 70 ሺህ 60 ሺህ 100 ሺህ ከዛም በላይ የሚከፍሉ አሁን እና አሁን ያ የውቀት የሚያገኙት የውቀት ደረጃ ብዙዎቹን እናያለን እኛ ካምፓስ ስንገባ የግል ተማሪዎች ነበር እየተጫሩ የሚወጡት የእውነት ነው የምናገር የመንግስት ተማሪው በጣም ሰርቫይቭ አድርጎ ይጨርሳል የግል ተማሪ የመጡት ግን ቶሎ ነው የሚወጡበት ሁኔታ የነበረውና እውቀቱን ሳይሆን በብሩና ልጆቹ እንደገና ኤክስትራ የሚጠየቁት ነገሮች ለምሳሌ ከሰዓት በኋላ ክላስ አላቸው ይላል ለዛ ይያለ በግል ይጠናሉ ይላል ወላጆችም ሳንቲም ከመስጠታቸው በፊት ብዙ ነገሮችን ቢያጣሩ ደግሞ የተሻለ ነው እንደገና ደግሞ 13 ትምህርት እየተማርካ ገብቷል በጣም ከባድ እኮ ነው ምንንም ሳትይዘው ታልፋለህ መጨረሻ ላይ እና እነዚህ ደግሞ የግል ትምህርት ቤቶች ያበዙታል የትምህርቱንም አይነት ይመስላል በዛ ላይ እንግሊዘኛ ልንግባባ አልቻልንም ቀንሱላቸው ለማንኛውም በሆነው ባልሆነው ወላጆችን ለወጪ የዳረጉት 13 የግል ትምህርት ቤቶች ማስጠንቀቂያ ተሰጥቷቸዋል እዚህ አዲስ አበባ ላይ የሚገኙት